ወዳጅ አንተም እንደ መጻጉ በዙሪያ ሰዋጥተ ሰው የለኝም ብለ ተስፋ ቆርጠ ይሆናል የልብ ወዳጅ በማጣት አዝነ ይሆናል ብትወድቅ ቀና የሚያደርግ ብትደናቀፍ ከልቡ እኔን የሚል የልብ ጓደኛ የለኝም ትል ይሆናል ትናንት በሰርግ ላይ ነጭ ለብሰው ካንተ ጋር ሲዘምሩ የነበሩ ሰዎች ዛሬ በለቅሶ ላይ ብን ብለው ጠፍተው በሰው ላይ ተስፋ የሚባል እንዳይኖር አድርገው ይሆናል ትናንት ብዙ አጃቢ የነበረ ሰው ዛሬ ብቻን ቆመ ይሆናል ወዳጅ ሆይ በዚህ ብዙም አትደነቅ ከክርስቶስ ጋር በበረከት እጅ አሳና እንጀራ ሲበሉ የነበሩ ሰዎች በመስቀሉ ቀን መቻብሮት ቆሙ ውሃው ወደ ወይን ጠጅ ሲቀየር በሰርጉ ላይ ነበሩ ደሙ ሲፈስ ግን በቀራንዮ አልነበሩ ታዲያ ህይወት ለሰጣቸው ለሞተላቸው ምግበ ስጋ ምግበ ነፍስ ለሆናቸው ለክርስቶስ ያልሆኑ የሰው ልጆች ላንተ ባይሆኑልህ ምኑ ይገርማል እናም ወዳጄ ሰው ሸምበቆ ነው ከተደገፍከው ይሰበራል ተሰብሮም አይቀርም ይወጋል እናም ብቻህን ከራስ ጋር ብትቆም አትደነቅ ታዲያ በዚህ መካከል ግን አንድ ነገር አስተውል ጊዜን አይቶ የማይከዳ በሁኔታዎች የማይለዋወጥ ሁሌም ፍቅሩ ሕያው የሆነ የጭንቅ ቀን ባለውለታ እግዚአብሔር ሁሌም ከአንተ ጋር ነው መልካም ጊዜ ይሁንላችሁ